ለሁላችንም መልካም እድል። በደም ዞር ዞር ብለ ተመልከት። ምክንያቱም ከትንሽ ደቂቃ በኋላ ይደበላልቅብሃል። እንደዛልክ ጠቅልዬ ነው ምጎርሳ አሊ ሲሜስ። በፈጣሪ አሊ ወደንክ በዳ ድጋሚ መነሳት እንዳትችል አድርጌ ነው ማስቀምጠ። ሁለት ሆነ ብትመጣት ይችላል። ይህን ሰውዬ በደም ቢዩት በደም ቢዩት እና ብዙ ፎቶ አንሱት። ከትንሽ ደቂቃዎች በኋላ በደም ብልክ ስለማስገባው ፊቱ ከዚህ በኋላ እንደዚህ ሆነ አታዩት። ምን ይያለ ነው? እሺ እኔ ልጅ ምንም ጠባ ያስፈልግም መላሱ ተመረዟል። ቶ እኔ ትክክለኛ ቦክሰኛ ነኝ። እዚህ ድረስኩት ያባቴን ስምጂ ሳይሆን በቡጢ አባቴን እዚህ ውስጥ አታስገባው ሰውዬ። አሊ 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 ተመልካቾቻችን የቱርክ ሻምፒዮን ወርቃማ ጓንት መካከለኛ ክብደት ፍጻሜ ውድድር ደርሷል። በሰማይ መለየው ባሪሽ ተወታጅ አለ። በመቀጠል እሱ ተጋጣሚ በቀይ መለየው ደግሞ አሊ ሲሚስ። ሂድ በልጅ በልማንነትን አሳያቸው። ሂድ እኔ አንበሳ ልጅ ጀግና ተብለህ ተመለስ። እኔ አሁን ለአባቴ ስል ይህን ግጥሜ ያሸንፋል። እኔ የሳይን ቫርጊ ልጅ ነኝ። በሌኔ ልጅ በሌኔ ልጅ ማንነትህን አሳያቸው። የኔ ጀግና በል ማንነትህን አሳያቸው። ጀግናው እዚህ ሆነ ልጅህን ማየት ብችል ደስ ይለኝ ነበር። ህጉን ታውቁታላችሁ። ከወገብ በታች ከጭንቅላት በላይና ጆሮ መምታት አይቻል። በሉ ተዘጋጁ። ጀምሩ። አመሰግናለሁ። ደህና ነህ? ምን አደረጉልህ? ደህና ነኝ። ዶክተሩ መሰፋት አያስፈልግህም አለኝ። ከንፈሬ ብቻ ነው የተሰነጠቀው። በቀላሉ አልፎልሃል ወንድሜ። ምን እያልክ ነው ወንድሜ? ደንግጬ ነበር እኮ የምሞት መስሎኝ ነበር። እንካ በል ልጅን አዋራው። ከየት አገኘ? የታሰርኩት ኪስ በማውለቅ ነው ጀግናው። ከሐኪሙ ነው የሰረቅኩት። ውሰድ። በል ጀግናው ተቀበልና ደውልለት። አመሰግናለሁ። አሊ ጥሩ እየሄድክ ነው የኔ ልጅ። ደህና ነህ? በዚሁ ቀጥል፣ በደንብ ተቆጣጠረው። ግጥሜው አንተ ነው እሺ? ማንም አንተን ማሸነፍ አይችልም። በርታ የኔ ልጅ፣ በድል ትወጣዋለህ። ከዚህ ደነዝሽ ጠፍ ትሻላለህ። መውደቂያው ደርሶ በል ይሄንን ዙር አሪፍ አድርገህ ጨርስ። ጎበዝ የኔ ልጅ፣ ጀግንነትን አሳያቸው። ጀምሩ። በል ልጄ፣ በል ልጄ፣ ጠንከር በል አሊ። አሁን በለው በለው በለው፣ አሁን በለው። ወይኔ በለው በለው። ወይኔ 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 ወይኔ። ሃሎ አባቴ፣ እኔ ነኝ ሳሂን። እንዴ ጀግናው ጀግናው! አባቴ አሊ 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 እንዴት አደረገ? ግጥሜው ጋር ሄዳችሁ? አዎ ጀግናው ሄዷል። ልጅ እየተጋጠመ ነው፣ በርትቶ እየተጋጠመ ነው። የእኔ ልጅ እኮ ጀግና ነው። ምን ተፈጠረ? ግጥሜ ላይ ነው? ንገረን እንጂ ጀግናው። እንዴት እየሄደ ነው? ጥሩ እየሄደ ነው። ገና ሁለተኛ ዙር ላይ ነው፣ ግን ተጋጣሚው ያስፈራል። ኦ መታው ሲያ። ጥሩ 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 ጥሩ። አንበሳ አሊ ልጄ አሊ የኔ ውድ በልተነስ፣ የኔ ውድ በልተነስ፣ ማድረግ ትችላለህ ልጄ። ያዝ ና ልጄ፣ ያዘኝ። በርታ ልጄ፣ ጎበዝ የኔ ውድ። አራት ጎበዝ የኔ ልጅ። አምስት
በቃ አሁን ወደ ራሱ እየተመለሰ ነው። ተነስተህ ተነስተህ አታስብ፣ ደህና ነው። እሺ ማጣጣው ወርታ ባለሽ ያሽን ያሽን ግን ድጋሚ ሞደቅ የለበትም። በድጋሚ ሞደቅ የለበትም። ከወደቀ መልሶ መነሳት አይችልም። በቃ ልጄ በል ወደ ራስ ተመለስ። በርታ፣ ጠንከር በል ያስ። አንዴ እና ነው ደህና ነህ አይደለ ልጄ? አሊ ደህና ነህ አይደል? አሊ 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 አባትህን ነው የማወራው። ጀግናው ነው በስልክ የማወራው። ግጥሚያውን በሙሉ እየሰማህ ነው። አባትህ እየሰማህ ነው። ጀግናው እየሰማህ ነው። በል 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 በርታ አሊ፣ በርታ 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 ብለህ ጨርስ። አይ በቃ ያልክ ነው ልጄ። ወደ ራስ ተመለስ ልጄ፣ ወደ ራስ ተመለስ። ጀግናው ሰላም እያለ ነው ልጄ። በርታ አሊ በርታ፣ ጥርስህን ነክሰህ እንደምንም በዚህኛው ዙር ጨርሰው። በለው በጥሩ ነው የጀመረው። ሁለት ስኬታማ ምቶች። አዎ በለው፣ አዎ አሪፍ፣ አዎ ዋንታ በርታ፣ ጀግና ነው። አዎ በለው በለው፣ እሱ እያጠቃን በርታ፣ በለው መታው መታው፣ በለው ልኩን አሳየው። አንደስ በርታ። አዎ አይዞሃል። እያጠቃ ነው፣ እያጠቃ ነው። አሊ ዘርሮ አይዞ አሊ። አጥቃ አይዞ። አሸነፍክ አይደል? አንተ ስል ነው ያሸነፍኩት። ከዚህ በኋላ ነጻ አመሰግናለሁ። ጀግና አሸነፍክ። ጀግና ዘርሮ ነው ልጄ ጀግና ነው፣ ጀግና ነው። አሊ ጀግና፣ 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 ጀግና። አሊ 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 አሊ። በል ወደ አስተዳዳሪው ትሄዳለህ። እስቲ እጃችሁን አውርዱት፣ ሰውየው ለቀቅ አድርጉት እንጂ። ኧረ ተው አትውሰዱት፣ እሱ ጥፋተኛ አይደለም። ልጁ አሸነፈ። ስማኝ እጅ ሲያናድድ እነዚህ የተረገሙ የቱርክ ቦክሰኞች የአሸናፊዎቹን አሸናፊ በሞቀ ጭብጨባ ተቀበሉት። አሊ ስሚት እንኳን ደስ አለ። ከዚህ በኋላ ስኬታማ ምትሆን። በጣም አመሰግ። እንኳን ደስ አለ አሊ። በጣም አመሰግ። ደሪን አሊ አሊ ኦመን አልችልም። ማለት ነው ሲል ነው ማለት ነው። ወዴ አጥቅሽ አጥቅሽ ለሉ በቃ ደስ ይላል። አው አሁን ወደ ጀግናው ጋር ነው። እንኳን ደስ አለሽ። እሺ በይ በቃኛ። ምን ነው አሊ እንኳን ደስ አለ ሳንለው ልንሄድ ነው? በእርግጠኝነት አሁን ጊዜ የለውም። በኋላ ላይ በስርዓት እንኳን ደስ አለ እንለዋለን። እሺ እንደፈለግሽ። አሊ በጣም የሚገርም ግጥሚያ ነው ያደረከው። እንዴት ብደፍር ነው ፊቴ ቆሜ የምትናገረኝ? ምንም እንኳን አባትህ ከጎን ባይኖርም አሸንፈሃል። በሕይወቴ ትልቁ ቀላይ አባቴ በአንተ ምክንያት ከጎኔ መኖር አልቻለም።
ዛሬ ግን በደስታ ቀን ድጋሚ ከኔ ጋር መሆን አልቻለም። ባንተ ምክንያት ጭንቅጽበት ማየት አልቻለም። እሺ ለማንኛውም እኔ ባንተ ብርታትና ባንተ ጥንካሬ ተደምሜያለሁ። እንኳን ደስ አለ። ከፍት ለፍት ይዞር በል። ጀግና እየመጣ ነው። የኔ ጀግና እናልኝ ወይ? የኔ ፍቅር እባክ እንዳታደርገው፣ እባክ እባክ ተው እንዳታደርገው። እባክ ቼክ ነው የኔ ልጅ። ተው አባዬ እንዳታደርግ። እባክ በቃ በቃ በጣም ደስ ብሎኛል የኔ ልጅ። ስማ ጀንጊስ፣ በጣም በብዙ ነገር ረድተኸኛል። እጅግ በጣም ነው የማመሰግነው። ምንም ማለት አይደለም አንበሳው። እባክ ብዙም አትጎርር፣ ካላንተ የሚያሸንፍ አስመሰልከው እኮ። በሉ ሁላችንም አሁን ፎቶ እንነሳ። አዎ ለጀግናው እንልክለታለን። አይ አንተ ያዘው፣ መጀመሪያ አንተ አንሳንና ከዛ አንተ ደግሞ ከኛ ጋር እሺ። አንድ ላይ እንነሳ። በሉ ሰብሰብ በሉ። አህ ና ና ተሰብሰቡ። አተ አይሪ በለው በለው። ገራሚ የሆነ ፎቶ ነው ያነሳዋችሁ። የኔ አንበሳ በጣም ነው ያኮራኝ። ለምንድን ነው የምትስቀው? ሰውየው አብዷል። የኔ ውድ ልጅ አንበሳው ይጊት ለምን እንደወሰነ መረዳት ይችላልው። እናትን ማጣት ቀላል ነገር አይደለም። ጥሩ አጋጣሚ ይመስለኛል። ሳስበው ጠላቶቹ በጣም እንደተናደዱ ግልጽ ነው። በርግጠኝነት የሆነ ነገር አድርጎ ነው የሚሆነው። አንተንም የሚያናድድ መስሎኝ ነበር። አሁን ረፍት እየተሰማኝ ነው። ይጊት ትክክለኛ ሰው የሚባል ሰው እኮ አይደለም። ከዚህ በፊት እኔ ላይም ብዙ ከባድ ስህተት ሰርቷል። ደግሞ ያው ለሱም የሚገባውን በጣም ትልቁ አጋ ያስከፈልነው ይመስለኛል። የበፊት እጮኛውን አግታችኋት እንደነበር የትላንት ያህል ትዝ ይለኛል። ልጅቷ ልጅሽ ናት። መቼም ለዚህ ይቅርታ መጠየቅ አለብህ ብለሽ የምታስቢ አይመስለኝም አይደል? በነገራችን ላይ በሕይወት የከባዱን ቀን እንዳሳልፍ አድርጋችሁኛል አቶ ልጅ። ስራ ስራ ነው እንግዲህ ወይዘሮ ቤልጊ። መብቴን እጠብቃለሁ እንጂ መቼም ቢሆን ማንንም ይቅርታ አልጠይቅ። መጥፎ አጋጣሚ እንጂ ሌላ ነገር አይደለም። ስህተት ቢፈጠር ደግመህ ታደርገዋለህ? እንደዚህ አይነት ነገር እንደማያስፈልገን ተስፋ አድርግ። ነገር ግን በትንሽ ነገር አንቺን ላስከፋሽ አልፈልግም። ለማንኛውም ይህ ከዚህ በኋላ ሊረብሽ አይችልም። ግን ደግሞ ጥሩ ጎኔ ገቢያችን ለሶስት ሳይሆን በሁለት በኩል ነው የሚከፈለው። ያው በተዘዋዋሪ ይሄ ማለት ከአንቺ ጋርም የበለጠ ይሆናል ማለት ነው። ጌታዬ፣ በአስቸኳይ ማስጠራት እንዳልነበረብኝ ያውቃለሁ። ግን የተፈጠረው ችግር ምንድን ነው? የሆነ ሰው 136 የስርቆት መረጃ መስጫ ስልክ ላይ መረጃ ቀብሏል። እሱን እያጣሩ ነው ያለ። የምን መረጃ? ምንድን ነው የተፈጠረው? ዋና አዛዥ የት አለ? መርከቡን ላይንቀሳቀስ ያስቀረው አንተ ነው? ለምንድን ነው? አቶ ተኪን ማለት አንተ ነህ? አቤት። የተፈጠረውን ልትነግረኝ ትችላለህ? መርከብ ውስጥ ህገወጥ ታሪካዊ እቃዎችን እያዘዋወርክ እንደሆነ መረጃ ደርሶ ነው። ተው እባክህ፣
እንደዛ ሊሆን አይችልም። መርከቡ በጊዜ መሄድ አለበት። ባስቸኳይ መርከብ ይልቀቁ። እዚህ አካባቢ ተዛዘ የምሰጠው ብቻኛው ሰው ነኝ። እኔም በጎጥ ዝውውር ሊከሱኝ አይችልም። ሰማኛለህ? እኔ በጣም ታማኝ ነገዴ ነኝ። ለአሁኑ በምንም አልተከሰስክም። እኛ መረጃ እያጣራን ብቻ። የምን መረጃ? ይሄ ምን አይነት የስም ማጥፋት ወንጀል? እኔ ላይ እየተጫወተ ያለው ማን ነው? በእርግጠኝነት እየቀለዳችሁ። እባክህ ልትረጋጋ ትችላለህ ጌታዬ? አይ በጭራሽ አልችልም ጌታዬ። ይሄ መርከብ እኮ ከሁለት ሰዓት በፊት ነበር ተነስቶ ጉዞ መጀመር የነበረበት። በሚያሳዝን ሁኔታ በተሳሳተ መረጃ ለስራ እንቅፋት ሆናችሁበት። አለቃ፣ መርከቡን መርምረነዋል። ምንም አይነት ህገወጥ ነገር የለም። አየህ አይደለ? የተሳሳተ መረጃ መሆኑ ግልጽ ነው። እኔም እየነገርኩ ነበረ። ይሄ መርከብ አሁን ተነስቶ በሰዓቱ መድረስ ነበረበት። ግዴታችን እየተወጣን ያለ ነው። በላይ መነሻው ፍቃድ ስጠን። እሺ አለቃ። ሄሎ፣ ሁሉም ነገር ሰላም ነው? ዛሬ ማታ ቆቹ መርከቡ ላይ ይጫራል። እሱ ማመልከት ይችላል። ሰዓቱ መሽቷል፣ እንሄድ አይደል? ባይሆን አንድ የመጨረሻ ነገር ልጠይቅሽ እፈልጋለሁ። እሺ፣ እየሰማሁኝ ነው። እውነት ለመናገር ከአንቺ ጋር በመስራቴ ደስ ብሎኛል። እኔ የምፈልጋት አይነት ሴት ነሽ። ፍላጎት አለሽ። ፈጣን፣ ጠንካራ እንዲሁም ብልህ ሴት ነሽ። ከራሴ ጋር እየተነጋገርኩ ነበር። ከእንደዚች አይነት ሴት ጋር ስራ ብቻ ነው መስራት ያለብኝ ወይስ ደግሞ ለምን የህይወት አጋሪ አትሆንም ብዬ ራሴን እጠይቃለሁ። አልገባኝም። ከአንቺ ጋር በትዳር ስለምትሳሰር እያሆሩ መቼም ባለ ትዳር እንደሆንኩ ታውቃለህ። እባክሽ ከባልሽ እንዲያድንሽ ጥበቃ ቀጥርሻለሁ። እና ይሄ ምን አይነት ትዳር? እንግዲህ መቼም ወንድ ልጅ እንዴት ሚስቱን ሊገድል ይችላል ብለህ እያሰብክ ነው አይደል? በጭራሽ። ይህ ጥያቄ ማላውቀው ምላሽ ያለው ጥያቄ አይደለም። ነገር ግን ያሳሰበኝ ነገር ሴቷ እንዴት እንደዚህ አይነት ትዳር መቀጠል ትፈልጋለች የሚለው ነው። ምን ፈልግ? ሄሎ አቶ ሉዊቺ፣ አንድ ችግር ተፈጥሯል። ፖሊስ መርከቡን ወሮታል። ፖሊስ አልክ? ምንድን ነው የተፈጠረው? አዎ አለቃ፣ በሁሉም ቦታ እየተፈተሸ ነው። ግን የሚገርመው ነገር ምንም ነገር ሊያገኙ አለመቻላቸው ነው። እንዴት ነው ሊያገኙ አልቻሉት? እቃዎቹ የት ነው ያሉት? ምንም አላውቅም፣ የሆነ ሰው ወስዷቸው። አለቃ፣ ሳስበው ከአጋሮቻችን አንዳቸው አሳልፈው ሳይሰጡን አይቀርም። ተስፋ አልቆረጥኩም አባዬ። ለአንተ ስል፣ ለእናቴ ስል ግን እባክህ ተመለስ። ያለ አንተ በጣም ከብዶኛል አባዬ። በቅርቡ ልጅ ወልዳለሁ፣ ግን ስማኝ፣ እኔ አንተን ሳላውቅ አደግኩኝ። እሱም እንደ እኔ እንዲያድግ አትፍቀድለት። እባክህ አባዬ፣ እባክህ ቶሎ ተመለስ፣ ወደ ቤትህ ተመለስ። አባትህ በጣም ነው የሚኮራብህ አሊ። ዓለም ላይ ደስተኛ ሰው አድርገዋል። ያለ እሱ ልጄን አቅፋለሁ ብዬ በጣም እየፈራው ነው ያለሁት። ደግሞ አባቴ የምሆንበትን ቅጽበት ከእሱ ጋር ማሳለፍ አልችልም ማለት ነው። አብረን ልናሳልፋቸው ያልቻልናቸው ጊዜያቶች ለሌላም ነገር እንዳይጨመር ይበልጥ በጣም ፈርቻለሁ አባ። ይኸውልህ አዳምጣይ ልጄ፣ ቀና ብለህ ስለ ጀግናው አንድ የማታውቀው ትልቅ ነገር ልነግርህ ነው። እሺ?
በህይወቱ እንደዚህ ደስተኛ ሆኖ እንደማያውቅ እርግጠኛ ነኝ። አረ አይደል? እዛ ታስሮ እንዴት ነው ደስተኛ የሚሆነው? አረ ተው አባባክ። ቫይሰል ታግቶ በነበረበት ጊዜ አንተ በከንቱ ልትሸነፍ በነበረ ጊዜ ያኔ ዝም ብሎ ምንም ሳያደርግ እጁን አጣምሮ ተቀምጦ ቢያይህ ኖሮ ያኔ ሳህን ዳግመኛ መልሶ አይነሳም ነበር። ግን እሱ ምን አደረገ? ምንም እንኳን እዛ እስር ቤት መልሶ እንደሚያስገባው ቢያውቅም ልጁንና ማለት ልጆቹን ከችግር ውስጥ አወጣ። በዚህም ነገር የተነሳ ደረቱን ነፍቶ በኩራት እንደሚሄድ በእርግጠኝነት ነው የማወራው። ስለዚህ ልትኮራ ይገባል አለኝ። የመልህን እመን፣ ለእሱ ዓለም ላይ ምርጡን ስጦታ በመስጠት ኩራት ሊሰማ ይገባል። አሁን የምትፈራበት ጊዜ አይደለም አሊ። አትዘን። አባትህ ወደ እኛ ተመልሶ ሲመጣ ጠንካራውን ማንነትህን እንዲያየው አድርገው። እሺ? አመሰግናለሁ አባዬ። አንተን እየጠበቅኩ እንቅልፍ ይዞኝ ሄደ። ይኸው መጥቻለሁ ማሬ። ነይ አሊ። አንተን ሳልጠይቅ አንድ ውሳኔ ወስኛለሁ፣ ግን ለእኔ ትክክለኛው ነገር መስሎ ስለታየኝ ነው። ንገሪኝ፣ ምንድን ነው? የልጃችንን ስም በተመለከተ ነው። አረ ካሁኑ ስመረጥሽ ንገሪ። እድለኝነት እንደሆነ ታውቃለህ አይደል? ለልጅህ መስጠት የምትችለው የአባት ስም ስላለ በጣም እድለኛ ነክ። ቆይ ልጃችንን በአባቴ ስም ልታስጠሪው ነው? ያው አንተ ከፈለግከው። በጣም ወድጀዋለሁ። ቤተሰባችንን በጣም ወደዋለሁ አሊ። አሊ ህይወቴ ውስጥ ባትኖር ኖሮ አንተ አባት አባት ራፍን ያው እህት ነስሪን እና ቫይሰልንም ባላገኛችሁ ኖሮ ፍቅር ምን ማለት እንደሆነ አላውቅም ነበር። ሁላችሁም ለኔ በጣም ትልቅ ቦታ አላችኋል። በመጨረሻም ስህተቴን አስተካክያለሁ። አንተን ባላውቅ ኖሮ ፍቅርን እንደተራ ነገር ነበር ማየው። አባቴ ይግት እናቴ ሙሉ ያጠገብ ይሆኑ ነበር። አስበው ያኔ ምን አይነት ሰው ሆን ነበር። ይኸውልሽ ደሪን ስሜ፣ እኔና አንቺ አብረን የሆንነው አንቺ እንደነሱ አይነት ሰው ስላልሆንሽ ነው ደሪን። እኔም ትልቅ ጭንቅላት ያላት ጠንካራ ሴት ስለሆንሽ ነው ፍቅር የያዘኝ። ትንሹ ሳይን ሲወለድ ግን በዙሪያው መልካም ሰዎች ናቸው የሚኖሩት አይደል? ትንሹ ሳይን አያቴን ሲሰማ በጣም ደስ ይለዋል። ትንሹ ሳይን ግን ሌላኛው ነገር ደስ የሚለው አይመስለኝም። በዚሁ ያብቃለት። ስሚኝ፣ እኔ ነገ በአካል ሄጄ ዕዳችንን ሙሉ ለሙሉ ከፍዬ ጨርሰዋለሁ። አባቴ ጋር ልትሄድ ነው አለ? አዎ። ከዛ አባቴ ከእስር ቤት ሲወጣ ምንም ዕዳ ሊኖረው አይችልም፣ ያው መውጣት ከቻለ ማለት ነው። ይወጣል። የይግትንም ገንዘብ እመልስለታለሁ። በእነሱና በእኛ መካከል ምንም አይነት ግንኙነት አይኖርም። እሺ? እሺ የኔ ፍቅር፣ አንተ እንደፈለግ ይሁን። ዋው ዋው! ይሄ የመጀመሪያ ጊዜ ነው። መጀመሪያ? ያው ያለ ምንም ጭቅጭቅ ለመጀመሪያ ጊዜ እሺ የኔ ፍቅር አልሽኝ ደሬን። ምንድን ነው ሆርሞንሽ ተቀይሮ ነው እንዴ? አለ አትተናኮሰኝ እንግዲህ። እሺ እሺ፣ ምንም ነገር አላልኩም። በቃ መብራቱን አጥፍተን እንተኛ። በቃ አይሆንም። ምን? ለምንድን ነው የማይጠፋው ደሬን? አሊ መብራቱ በትንሹ ሲበራ ነው ደስ የሚለው። እሺ እሺ፣ ያው በመጨረሻው ሰዓት የምትቃወሚበት ነገር አገኘሽ አይደል? እንደዚህ አይነት ነገር የለም ደሪን። ስሚኝ፣ መብራት እየበራ መተኛት አልችልም። ይህን ደግሞ አንቺም ታውቂያለሽ፣ በጣም ደክሞኛል። ስለዚህ እባክሽ እናጥፋውና በሰላም እንተኛ። ምን ትያለሽ የኔ ውድ ደሪን? እሺ፣ በእኔ በኩል ያለውንም ራስህ አጥፋው።
እሺ። ደና ደሪልኝ ሰነፋለ ያልት። ዋው! እና ሰነፍ ብለህ ስትናገረኝ ትንሽ እንኳን አጣፋ። አው ወይ እስቲ ነይ ልኝ ነይ። ማዬ በቃ አልተኛ ነው። ደና ደሪ ደና ደሪ ማሪ። ደሞ በዚህ ማታ ማል ሊሆን ይችላል። ተይው አስፈላጊ ነገር አይደለም። አንድ ሊፕስቲክ ዙና አንድ ማስካራ እንመርቃለን ነው የሚለው። አረ ባክሽ የትኛው ምርት ማስታወቂያ ነው? ነገ ሄደን እንገዛዋለን። ሰሚኝማ በታይ ቆሻሻው መድፋት ረስቼው ነበር። ለሊቱ ሙሉ ሲሸት ነበር። አሁን ሄጄ ደፍቼው መጣለሁ። በዚህ በማታ ከመጥቶጪ በረንዳ አርጊው። እማ የደፍቼው መጣው ለደቂቃ ብቻ። የፈለክሽን ካላረክሽ ትደርቂያለሽ። አንድ ረሳሽው ነገር አለ አስልዬ። ኦ ዞሮብኝ እኮ ነው ዋናው ረሳሁት። ምንድነው? ለምንድነው በዚህ ሰዓት የመጣው? ይሁልሽ ይሄ ልሰጥሽ ነው የመጣሁት። ቤት ረስተሽ ሄደሽ ነው? አንተ ቤት ነበር እንዴ? በጣም አስፈልጊ ነበር። ግን በዚህ ሰዓት ለምን ይዘው መጣ? ሌላ ጊዜ ልሰጠኝ ትችል ነበር። አይ አልችልም ነበር። ነገ ሄዳለሁ። ላልመለስ ነው የሚሄደው። ለመጨረሻ ጊዜ ነው ማይሽ። ልትሄድ ነው? ቆይ ወዴት? ዳትቼ ውስጥ እኔ ቤት ተከራይቻለሁ። ከዚህ በኋላ እዛ ነው መሆኑ። እዛ የተገለለ ቦታ ልትሄድ ነው? ግን እኔ የምልህ በአንተ እድሜ እዛ ሄዶ ለመኖር ይሆናል እንዴ? እንደ እኔ ሁሉ ነገር ከሰለጨሽ ወይም ተስፋ ካጣሽ ይሆናል። ለማንኛውም ዕቃ እያወጣሁ ነው። እንዲጠፋብሽ ስላልፈለግኩ ነው ያመጣሁልሽ። እንጂ ተቀበይ። በጣም ይገርማል። ድጋሚ አንገናኝም ማለት ነው? እንደኔ የሚያሳዝን ሰው አይተሽ ታውቂያለሽ? ያው እውነት ለመናገር እኔ ግን አይቻለው። ቀን እንደዛ አትበል። እና ምን ልበልሽ? ሰማይን ቦራ። አቤት። ይህንን ለእኔ ለመስጠት እዚህ ድረስ ለመጣ አመሰግንሃለሁ። ቆይ ይህን ብቻ ነው የምትይኝ? እና ደግሞ መልካም ጉዞ። ያው መልካም ሁሉ መኝልሃለሁ። ስንት ሰዓት ላይ ነው የምትሄደው? 10 ሰዓት ሄዳለሁ። ደግሞ ራስሽን ጠብቂ አስሊ እባክሽ። ስለማንኛውም ሰው እንዳትጨነቂ፣ ከምንም በላይ ደግሞ መቼም እንዳትቀየሪ። በህይወቴ እንዳንቺ አይነት የምትገርም ልዩ ሴት አይቻለኝ። እውነትህን ነው? እኔ የተለየሁ ሴት ነኝ? አዎ የተለየሽ ሴት ነሽ አስሊ። ደግሞ እንደዛ አይነት ሰው ስለሆንሽ ለራሳሽ አልችልም። ብቻ አንተም ራስን ጠብቅሽ። ፈጣሪ አብሮ ይሁን። ችግር ውስጥ እንዳገባ ራስን ጠብቅ። ያው ተስፋ አደርጋለሁ። ደህና ሁን። ደህና ሁኝ። አስሊ እንዳትሄድ ካልሽኝ ግን ቆያለሁ። አስሊ አትሄድ በይኝና እዚህ መቆየት እችላለሁ። አስሊ እንደምታውቂው እኔ ማንም ሰው የለኝም። አንቺም ደግሞ ልክ እንደኔ እንደሆንሽ አውቃለሁ። ደግሞ ሁለታችንም እንግዳ ባህሪ አለን። ግን
ቢሆንም ግን ምናልባት እርስ በርስ አለመጎዳዳትን እንማርበታለን። ድክመታችንን ተነጋግረን መተማመን እንማር ይሆናል። እምነት በጊዜ ሂደት ይመጣል። እኔም አንተን አምናለሁ ቦራ። እና ታዲያ ጉዳዩ እሱ ቢሆን ደስ ይለኝ ነበር። ግን አይደለም። ስለዚህ ጉዳዩ ቆይ ከኔ ጋር የሚገናኝ አይደለም። እንደኔ አሁን ትክክለኛውን ውሳኔ ወሰንክ ይመስለኛል። ላንተ ይሄ ጥሩ ይሆናል። ታውቃለህ ቦራ፣ ህይወትን ድጋሚ ልጀምረው ብሞክርም ሁሉም ነገር ይበላሻል። ግን እኔ አንቻልኩትን አንተ ታደርጋለህ። የምትዩ ባሊ ምክንያት ማድረግ ያልቻልሽውን ነገር አይደል? ገባኝ። በይ ራስሽን ጠብቂ። እኔ በእንዳንቺ አይነት ሴት ብወደድ ደስ ይለኝ ነበር። አስሊ አሊ ምን ያህል እድለኛ እንደሆነ ቢያውቅ ደስ ይለኝ ነበር። አንቺ በጣም ትልቅ ልብ ነው ያለሽ። በማይሆን ሰው አታባክኝ። ይህንን ቆሻሻ እንኳን ታሳምሪዋለሽ። የባሰው ነገር ደግሞ ይሄኛው። ቆሻሻውን ታች ወስደሽ ጣልሽው? አበቃ በቃ ጣልሽው? መልሶ መሽተት አይጀምርም አይደል? መጥፎ ሽታ አልነበረውም ነበር። እና ታዲያ ለምን ደፋሽው? ወይ ማዬ በቃ ገብተሽ ተኚ። ምን ፈልጎ ነው? ለምንድን ነው የመጣው? በቃ ነገ ስኮዳኛው ላይ መለስ ከዚህ ልሄድ ነው። ፎይ በስተመጨረሻ። ወይ ማዬ ግን አንድ ነገር ታውቂያለሽ? ሁሌ ለራሴ እሱን ማፍቀር ብችል እያልኩኝ ጠይቀው ነበር። ፈጣሪ ያርግብሽ። ከዛ ግን እንዳስተዋልኩኝ ታውቂያለሽ፣ አሊ እሱ ያለኝን ቃል አንዴም ብሎኝ አያውቅም። ላንቺ የማይሆን ከአሊ የሚብስ ሰው በምድር ላይ ማን አለ ቢባል ቦራ ነው። ተገላገል። ያው በቃ እየሄደ ነው። ደስ ይበልሽ። ነገ ከምንም ነገር በላይ ስለ እኔ የሚጨነቅ ብቸኛው ሰው ጥሎኝ ይሄዳል። ከዛ ድጋሜ ካንቺ ጋር ብቻ እንሆናለን። ብቸኛ እናትና ልጅ እንሆናለን። እንዴት ደስ ይላል። እያበደ ነው። በንዴት ነበር የወጣው። ስለ እቃዎች ውስጥ ጠይቅ ነበር። ምን ልናደርግ ነው? ዩጊት፣ ሰውየው ይገለናል። ዩጊት፣ ተኪን መርከቡ ላይ ደርሶበት ነው የሚሆነው። ለእሱ ነግረሹ ነበር እንዴ? ቆይ ስለምንድን ነው የምታወራው? ስታስበው ለምን ብዬ ልነግረው እችላለሁ? ሲጀመር ፖሊሶቹ ያለ ምንም ምክንያት እንዴት ሊመጡ ቻሉ? ያለ ምንም ምክንያት አይደለም። አይደለም አይደል? አንተ ነህ የጠራሃቸው? ይህንን ማመን አልችልም። እንዴት እንደዛ ታደርጋለህ? ለምን? መርከቡ የእሱ ከሆነ ወንጀሉ የሚያስ ይሆናል ብዬ ነው። እንደዛ ለምን ታደርጋለህ? ምክንያቴን በሚገባ ታውቂያለሽ። ተኪንን ገደል ከትቼ ዕድሜ ልኩን እስር ቤት እንዲገባ ስለፈለግኩ ነው። እናቴ ላይ ላደረገው ነገር ዋጋ እንዲከፍል። ግን በሆነ መንገድ አወቀብን። ካወቀ ስለ ወረራው ብቻ አይደለም፣ ስለ ሁሉም ነገር ያውቃል ማለት ነው። መርከቡ ላይ ስለተጫነው ጭነት ታውቋል። አንተ ስለሰጣቸው መረጃም እንደዛው። ግን እንዴት ሊደርስበት ቻለ? ሰምቶ ነው የሚሆነው። ፈልግ፣ ሁሉም ቦታ ፈትሽ። እንዴት ያናድዳል። በአሁኑ ትልቅ ስህተት ነው የሰራው ይግት። እሱ ላይ ምንም ባይፈጠር እኛ ግን አልቆልናል። በእርግጠኝነት አሁንም ስናወራ እየሰማን ነው የሚሆነው። የት ይሆን ያደረገው? ቆይ ወይኔ ጉዳችን። የእውነትሽን ነው ወድ ምስት
ከምንም በላይ ደግሞ ቀውሱን ማግኘት አለብን። ያለምን ዘውለታችንም ያልቀልናል። ተሰማኛል አይደል አንተ ድንጋይ? ኡፍ በቃሽ። ስለምንም ነገር አይጨንቀኝም። አይገባሽም እንዴ? ስለዛ ሉዊቺ ተብዬም ሆነ ስለአንቺ ስለዛ ቆሻሻ ባልሽ ማለት ነው። ዝምበል። እንደዚህ ስሜታው ይሁን ካንተ ነው ሁሉንም ነገር ያበላሽው ያለው። አዎ በጣም ጥሩ። ገና እንላጥ። ይሄ ከማን ነው? እኔ እንጃ፣ ጻፊውን አልጠየቅኳት። ይሄ ብሽቅ የሆነ ሰውዬ ለእኔም በጣም ትልቅ ደስታ ሰጥቶኛል። ገደል ግቡ እናንተ ደነዞች። ይኸው ተመልከት፣ ልጅ እየደወለ ነው። አሁን ለዚህ ሰውዬ ምንድን ነው የምለው? ትንሽ እንኳን ደስ ይበልሽ እንጂ ሰውዬው እንደሚወድሽ አሳይቶሻል። አንገቴ ላይ በሁለት እግሩ እንደሚቆም ታውቃለህ። ያኔ ይሄንን ቀልድን እንደምትቀልድ አይሃለሁ። ይግት። አቤት። አቶ ልጅ ገባኝ፣ ግን እንዲህ በችኮላ ከድርጅቱ መውጣት አልችልም። እሺ እሺ፣ ወዴት ልምጣ? ሌላ ችግር መጣ። ምን ፈልገህ ነው የመጣኸው? ገንዘብን ልሰጥ ነው የመጣሁት። የደሬን ብድር ነው ያበደርካት በሙሉ እዚህ ውስጥ አለል። እኔ እኮ እንደማልፈልገው ነግሬያት ነበር። በቃ ምንም ብትል ግድ አይሰጠኝም። እዳ አልወድም። ሰጠኛል